የጉራጌ ህዝብ ኢትዮጵያ በጠቅላይ ግዛትነት በነበረችበት ዘመን ራሱን የቻለ ጠቅላይ ግዛት የነበረ ጉራጌ የራሱ የሽምግልና ስርዓት ያለው የራሱ ባህል ያለው የራሱ ወግ ያለው የራሱ ስርዓት ያለው ምናልባት በታሪክ ውስጥም በዋነኛነት ከሚጠቀሱ ብሔረሰቦች መካከል ዓለም አቀፍም የሀገር ውስጥም ጸሐፊዎች ደጋግመው የጠቀሱት ብሔረሰብ የጉራጌ ህዝብ በኢትዮጵያ አገረ መንግስት በኢትዮጵያ ስርዓት ውስጥ በታሪክ ሂደት ውስጥ ዴሞክራሲ የሚባል ጽንሰ ሐሳቡ በሌለበት ጊዜ ነገስታት ዴሞክራሲ አልነበሩም ብለው እንደሚከሱ ቂላቂል ፖለቲከኞች አይደለም የጉራጌ ህዝብ። የዴሞክራሲ ጽንሰ ሐሳቡ በዓለም ላይ በሌለበት ዘመን አጼ ምኒልክ ዴሞክራሲ አላመጡም ይላል። ዴሞክራሲን እሳቤው እኮ አልነበረም ይሄ ዴሞክራሲ የሚባለው። የጉራጌ ህዝብ በአገረ መንግስት ግንባታ ውስጥ ያደረገውን ያስተዋጽኦ ልክ ያውቃል። እስልምናንም ክርስትናንም እንደ ሃይማኖት ሃይማኖቱ ነው። ክርስቲያን ሆኖ ከሙስሊሙ ጋር ቅራኔ የለውም ልዩነት የለውም። ይዋለዳል፣ ይጋባል፣ አብሮ ይኖራል። ሃይማኖት የግሉ፣ አገር የጋራው። የጉራጌ ማንነቱ ደግሞ ብሔረሰባዊ ማንነቱ ነው። ጉራጌነቱ ከኢትዮጵያዊነቱ ጋር ሳይጣላበት የኖረ ህዝብ። የጉራጌ ሊቃን፣ የጉራጌ ምሁራን ጉራጌነታቸውን ከኢትዮጵያዊነት ጋር አጣልተው ፖለቲካ አይሰሩም። የጉራጌ ማህበረሰብ በኢትዮጵያ የመንግስት ስርዓት ውስጥ ከሲቪል ሰርቪሱ ይልቅ ከመንግስት መዋቅር ይልቅ በንግዱ ዓለም በስፋት የተሰማራ ነው። አብዛኛው የንግድ ቅፍላት፣ አብዛኛው የንግድ መናኸሪያዎች በስፋት የጉራጌ ማህበረሰብ ተሰማርቶባቸዋል። የኢኮኖሚ ሚድል ክላስ በመፍጠር ሂደት ውስጥ ጉራጌው የነቃ ተሳትፎ አድርጎ በርካታ የሚድል ክላስ ኢኮኖሚ ተሰላፊዎች ፈጥሯል። ይሄ ማለት የኢትዮጵያ ኢኮኖሚ መቼም በፈለጋችሁት መንገዱ ሰዱት፣ ኢኮኖሚ የሚለካው አቅርቦትና ፍላጎትን በማጣጣም ነው አይደል? በዓለም ገበያ ተወዳዳሪ ምርት ከማቅረብ ጋር ወዘተረፈ። የ1997 ዓመተ ምህረት ምርጫ መምጣቱ ጋር ተያይዞ በተለይ ይሄ ጎልቶ ወደ አደባባይ ወጣ። በ1997 የ97 ምርጫ ጊዜ የጉራጌ ማህበረሰብ የአብዮታዊ ዲሞክራሲ መዋቅር እንዲሸነፍ የአብዮታዊ ዲሞክራሲያውያን ርዕዮት እና ፖለቲካቸው ገዢ ሐሳብ አይደለም ብሎ በመጣል ረገድ ንቁ ተሳታፊ ያደረገ የጉራጌ ህዝብ የክልልነት ጥያቄ ክልልነት ሁሉም በየቦታው በየቀጠናው ክልልነት ጥያቄን ፕሮሞት አድርጎ ይዞ ሲመጣ በጠቅላይ ግዛትነት የነበረን ትልቅ ማንነት በኢትዮጵያ ላይ በአገረ መንግስቱ ላይ ያለው አረዳድ ጠንካራ ስለሆነ በብዙ ወረዳ በብዙ ቀጠና ያነጋገር ዘይ ልዩነት ያላቸው ሁሉ እየገነጣጠሉ ጉራጌ አንድ የኢኮኖሚና የፖለቲካ ማህበረሰብ ሆኖ እንዳይወጣ ሲሰራበት ቆይ።